ሰላም ጤና ይስጥልኝ የተወደዳችሁ የቶም ቱ ቤተሰቦች አጫጭርና ወቅታዊ መረጃዎችን ወደ እናንተ ማድረሳችሁ ይሆናል። ጆ ባይደን 46ኛው የአሜሪካ ፕሬዚዳንት ሆነው ተመርጧል። በዚህም እንግዲህ በርካቶች ኢትዮጵያውያን ደስታቸውን በመግለጽ ይገኛሉ። በዚህም የሆነበት ምክንያት እንግዲህ ዶናልድ ትራምፕ በግልጽ ግብጽን በመደገፋቸውና የአባይ ግድብን በመቃወማቸው የተነሳ በርካቶች ተበሳጭተውባቸው ነበር። በዚህም የተነሳ በትናንትናው ዕለት እንግዲህ ጆ ባይደን ማሸነፋቸውን ተከትሎ በርካቶች ኢትዮጵያውያን ደስታቸውን በመግለጽ ላይ ይገኛሉ። ጠቅላይ ሚኒስትር አብይ አህመድም ለጆ ባይደን የእንኳን ደስ አለዎት መልዕክት አስተላልፈዋል። ጠቅላይ ሚኒስትር አብይ አህመድ የአሜሪካ 46ኛ ፕሬዚዳንት ሆነው ለተመረጡት ጆ ባይደን እንኳን አደረሱት መልዕክት አስተላልፈዋል። በትዊተር ገጻቸው ጠቅላይ ሚኒስትሩ ለጆ ባይደን ምክትል ሆነው ለተመረጡት ካማላ ሃሪስም የእንኳን ደስ አለዎት መልዕክት አስተላልፈዋል። በመልዕክታቸውም ኢትዮጵያ ከባይደን አስተዳደር ጋር በቅርበት የመስራት ፍላጎት እንዳላት ገልጸዋል። ውዴቶምቱ ቤተሰቦች እንግዲህ አዲሱ ፕሬዚዳንት ጆ ባይደን ማናቸው? በርካታ የሆነ በህይወት ታሪካቸው የሚያሳዝን ክስተት አሳልፈዋል። እንደዚሁም በርካታ ዘመናትን እንግዲህ ሃፍ ሴንቸሪ በሚባል ደረጃ እድሜያቸውን በሙሉ በፖለቲካ ውስጥ አሳልፈዋል። ብዙ የፖለቲካ ልምድ ያላቸው ናቸው። እንደዚሁም ደግሞ በግል የቤተሰባቸው ታሪክም ደግሞ እንደዚሁ በጣም አሳዛኝ የሆኑ ክስተቶችም ያጋጠማቸው ፕሬዚዳንት ናቸው። እንግዲህ ዲሞክራቱ ጆ ባይደን ቀጣዩ የአሜሪካ ፕሬዚዳንት ሆነው ተመርጧል። ባይደን የአሜሪካን 2020 ፕሬዚዳንት ምርጫ ማሸነፋቸው የተረጋገጠው ፕሬዚዳንት ምርጫውን ለማሸነፍ 270 ኤሌክትሮኒክ ድምፅ ማግኘታቸውን ተከትሎ ነው። ይሁንና አዲሱ ፕሬዚዳንት ጆ ባይደን ማናቸው? የግል ህይወታቸውስ ምን ይመስላል? በርካታ አሳዛኝ ክስተቶችን እንደዚሁም በርካታ የፖለቲካ ልምድ ያላቸው ናቸው። ጆ ባይደን የቀድሞ የፕሬዚዳንት ባራክ ኦባማ ምክትል ፕሬዚዳንት ሆነው አገልግሏል። ደጋፊዎቻቸው ባይደን የውጭ ጉዳይ ፖሊሲ አዋቂ ናቸው ይሏቸዋል። በእርጋታቸው የሚታወቁት ፖለቲከኛ በግል ህይወታቸው አሳዛኝ ክስተቶችን አሳልፈዋል። ባይደን የፖለቲካ ህይወታቸው የጀመረው ከ47 ዓመታት በፊት ነበረ። የአሜሪካን ፕሬዚዳንት ለመሆን ጥረት በማድረግ የጀመሩት ደግሞ ከ33 ዓመታት በፊት እንደ አውሮፓውያን አቆጣጠር በ1987 ላይ ነው። ባይደን በጥቁር አሜሪካውያን ዘንድ ትልቅ ተቀባይነትም አላቸው። በግል ህይወታቸው አሳዛኝ ክስተቶች፣ ባይደን ባለቤታቸውና ሴት ልጃቸውን በመኪና አደጋ በሞት ተነጥቀዋል። ባይደን የመጀመሪያ የሴኔት ድላቸውን ተከትሎ ቃለ መሐላ ከፈጸሙ በጥቂት ጊዜ ውስጥ ባለቤታቸው የመኪና አደጋ ገጥሟቸው ነበር። ባለቤታቸውና ሴት ልጃቸው ህይወታቸው ሲያልፍ ሃንተርና ቤኡ የተባሉ ሁለት ወንድ ልጆቻቸው ላይ ጉዳት ደርሷል። ቤኡ እንደ አውሮፓውያን አቆጣጠር 2015 ላይ በአምሮ እጢ ከዚያ ዓለም በሞት ተለይቷል። ስልጣንና ሙስናን እንግዲህ የተለያዩ ነገሮች አብረው የሚነሱ ነገሮች ናቸው። ባለፈው ትራምፕና ጆ ባይደን በነበራቸው የምርጫ ክርክር ላይ በርካታ ሰዓት እንግዲህ ትራምፕ ልጃቸውን ያነሳ ሲወቅሳቸው ነበር። ጆ ባይደንን በዩክሬን ሙስና በልቷል፣ እንደዚሁም የተለያዩ አደንዛዥ እጾችን ይጠቀማል፣ አልኮል ይጠቀማልና ከአሜሪካም አየር ኃይል ተባሯል ምናምን በማለት እንግዲህ ትራምፕ ሲወቅሳቸው ነበር። ይሄ ነው እንግዲህ የግል ህይወታቸው አሳዛኙ ነገር። ከዛ በተረፈ እንግዲህ አሁን በስልጣን ላይ የተለያዩ መሻሻያዎችን ያደርጋሉ ተብሎ ነው የሚጠበቀው። ከዚህም ውስጥ እንግዲህ የመጀመሪያው የአየር ንብረትን የተመለከተ የተለያዩ ውሳኔዎችን አሜሪካ እንደምታስተላልፍ ነው የሚጠበቀው። ከዚህ በተጨማሪ እንግዲህ ሌላው የውጭ ጉዳይ ፖሊሲ ላይ እንደዚሁ አንዳንድ መሻሻያዎች ያደርጋሉ። በዚህም እንግዲህ ኢትዮጵያ ተጠቃሚ ትሆናለች ብለን እናስባለን። ምክንያቱም ትራምፕ ኮምፕሊትሊ ከግብጽ ጎን ነው የቆመው። የአባይ ግድብን እንደውም ቃል በቃል ግብጾች ሊያፈነዱት ላይ ይችላሉ በማለት በድፍረት ነው የተናገረው። ስለዚህ አሁን ላይ ግን የውጭ ጉዳይ ፖሊሲውን ጆ ባይደን ያስተካክሉታል ተብሏል። ጆ ባይደን ትራምፕ ያበላሹትን የውጭ ጉዳይ ግንኙነት አስተካክላለሁ፣ አሜሪካ ያስቀየመቻቸውን ወዳጆቿን ልብ እጠግናለሁም ብሏል። ከኢራን ከቻይና ጋር የሚከተሉት ፖሊሲም ትራምፕ ጋር የሚቃረን ወይም ተቃራኒ ነው። የጦር መሳሪያን በተመለከተ እንግዲህ ጆ ባይደን በጦር መሳሪያ ረገድ ቁጥጥር ማጥበቅ ይፈልጋሉ። ስለዚህም ውዴቶም ቱ ቤተሰቦች እንግዲህ ለኢትዮጵያም መልካም እድል ሊሆን ይችላል ብለን እናስባለን። ምክንያቱም እንደ ትራምፕ አይነት መሪ ኮምፕሊትሊ ለግብጽ የሚደግፍ ሲሆን ትንሽ ያስቸግራል። ዞሮ ዞሮ ግን አሁንም ቢሆን ትራምፕ በምርጫው ውጤት አልተስማሙም። በትዊተር ገጻቸው ፕሬዚዳንት ትራምፕ እንግዲህ ምርጫውን አሸንፌያለሁ ብለዋል። ነገር ግን በጣም በትልቅ ርቀት ማለት ይቻላል ያሸነፉት ጆ ባይደን ናቸው። እንግዲህ ቀጣይ ምንድን ነው የሚሆነው?
እንግዲህ 132 ክፍልና 35 መጸዳጃ ቤት ወዳለው ዋይት ሃውስ የሚያደርጉት ጉዞም ተረጋግጧል። ጆ ባይደን በቀጣይ እንግዲህ ምን ይሆናል? ትራምፕ ስልጣናቸውን አሳልፈው መቼ ነው የሚሰጡት? ባይደን እንግዲህ መንበረ ስልጣናቸውን የሚቀበሉት መቼ ነው? በአሜሪካ ህግ መሰረት እንግዲህ አዲሱ የፈረንጅ አመት በገባ በ20ኛ ቀኑ አዲሱ ተመራጭ ፕሬዚዳንት ስልጣኑን ይረከባል። ይህም እንግዲህ በዋሽንግተን ዲሲ በሚካሄደው ስነ ስርዓት ላይ ይከናወናል። ፕሬዚዳንቱና ምክትል ፕሬዚዳንቷ ቃለ መሐላ ይፈጽማሉ ማለት ነው። የምርጫ ውጤቱን ይፋ ከተደረገ በኋላ ተመራጩ ፕሬዚዳንት ስልጣን እስከሚረከቡበት ጊዜ ድረስ የሽግግር ቡድን ያቋቁማሉ። ይህም ፕሬዚዳንቱ ስልጣናቸውን በይፋ ከተረከቡ በኋላ ስራቸውን በፍጥነት እንዲጀምሩ ነገሮችን ቀለል ያደርግላቸዋል ማለት ነው። ከሰሞኑ በመገናኛ ብዙሃን የምንሰማቸው ቃላት ባይደን ምርጫውን ማሸነፋቸውን ተከትሎ በመገናኛ ብዙሃን በተደጋጋሚ ከምንሰማቸው ቃላት መካከል ከሚከተሉት ይገኙበታል። ተመረጡ ፕሬዚዳንት ኢሌክት፣ ይህ ማለት እንግዲህ እጩ ፕሬዚዳንት ምርጫውን አሸንፈዋል ማለት ነው። ስልጣን ግን አልተረከቡም ማለት ነው። ጃንዋሪ 20 ላይ ባለ ሲመት ተብሎ በሚጠራው ስነ ስርዓት ላይ ቃለ መሐላ ከፈጸሙ በኋላ ነው ፕሬዚዳንት ተብሎ የሚጠሩት። ካቢኔም በተመለከተ እንግዲህ ባይደን በቅርቡ የካቢኔ አባላቶቻቸውን ያሳውቃሉ። ይህም ከፍተኛ የሀገሪቱ ባለስልጣናትና ኤጀንሲ መሪዎችን ያካተተ ይሆናል። እንግዲህ ሌላው ትራምፕ በቀጣይ ምን እንደሚያደርጉ ይጠበቃሉ። እንግዲህ በአሜሪካ ፕሬዚዳንት ውስጥ አሸናፊ ጋር ደውሎ እንኳን ደስ ያለ ያለሽ ማለቱ የተለመደ ነው። ትራምፕን ማድረግ ግዴታቸው አይደለም። ይሁን እንጂ ትራምፕ የተመረጡ ፕሬዚዳንት ባይደን ቡድን ወደ ስልጣን ለመምጣት በሚያደርጉት ዝግጅት የሎጂስቲክ አቅርቦት እንዲደረግላቸው የመፍቀድ ግን ግዴታ አለባቸው። ስለዚህም ውድ የቶምቱ ቤተሰቦች እንግዲህ ያው ምርጫው በእርግጥ የአሜሪካ ቢሆንም ነገር ግን የአሜሪካ ፕሬዚዳንታዊ ምርጫ በዓለም ላይ የሚያሳድረው ተጽዕኖ ከፍተኛ ነው። እንደምናስታውሰው እንግዲህ ትራምፕም በቅርቡ የተናገሩት ንግግር ከፍተኛ የሆነ ችግር ፈጥሯል። ይሄም እንግዲህ ግብጽ የአባይን ግድብ ልታፈነዳው ትችላለች ብለው ነው የተናገሩት። ይህም ለኢትዮጵያ ጉዳት ነው ከግብጽ ጎን መደገፋቸው። ስለዚህም ለዛ ነው እንግዲህ ይህን ያህል ትኩረት ሰጥቶ በመላው ዓለም የሚገኝ ህዝብ በተለይ ደግሞ ኢትዮጵያውያን በዚህ ምርጫ ላይ ትኩረት አድርገን በርካቶች ባይደንን ሲደግፉት የነበረው። ዋናነት ምክንያቱ እንግዲህ የውጭ ጉዳይ ፖሊሲያችን ትራምፕ አበላሽቶት ነበረ ከአሜሪካ ጋር የነበረን ግንኙነት። ነገር ግን አሁን እንግዲህ አዲሱ ፕሬዚዳንት ያስተካክሉታል ብለን እናስባለን። ስለዚህ ይመለከተናል ማለት ነው። የሰው ሀገር ምርጫ ነው፣ ምን አገባን ብለን ልንተው የምንችለው ነገር አይደለም። ስለዚህም የአንዱ መቅረት የአንዱ መሄዱ ለእኛም የሚያመጣው ፖለቲካሊ ለውጥም ስላለ ጭምር ነው። ስለዚህም ውድ የቶምቱ ቤተሰቦች እንግዲህ የዛሬ መረጃዎች እነዚህን ይመስላሉ። በሌሎች መረጃ መለሳለሁ። አመሰግናለሁ።